ሰላም ውድ ኢትዮጵያውያን፣ ዛሬ ደግሞ በጣም የሚገርም ነገር እንግዲህ ኢሳት ቲቪን የማውቀው እኔ ገና ሲመሰረት ነበር። ኢሳት ቲቪ እኔ ያለሁት እንግሊዝ ሀገር ነው። ዛሬ አስራ ምናምን ዓመት ሚዲያው ሲጀመር ለንደን የሚኖር ከጀማሪዎች የሚዲያ ጀማሪዎች እባካችሁ ስሜ ጠፋብኝ፣ ምናልባት ሻለቃ ማሞ ለማ ወይም ሰይፉ የቀድሞ የኢትዮጵያ ባህር ኃይል ሙዚቀኛ ሊያስታውሱኝ ይችላሉ። አባይ ሚዲያ የሚባለውን ይመራ ነበረ። በዛ ሚዲያ ላይ እንድሳተፍ ጥሪ አድርጎልኝ እነሱ እኔን የሚፈልጉኝ በወታደራዊ ጉዳይ ነበር። ስለዚህ የአርበኞች ግንቦት ሰባት ሲመሰረት አካባቢ ማለት ነው። ነገር ግን በሚዲያው ትልቅ ስራ መስራት እንደምችል እኔም አውቀው ነበር። ሆኖም ግን የለንደን ቅድስት ማርያም ደብረ ጽዮን ቅድስት ማርያም ቤተ ክርስቲያንን ወያኔዎች ለማጠቃለል በሚፈልጉበት ሰዓት የኔን የሚዲያ ተሳትፎ ይጠቀሙበት ነበር ወይም ጠይቀውኝ የተቻለው እነሱ የሚሰጡኝን ጽሁፍ እያነበብኩ በሚዲያ ይገለጽ ነበር እና ከዛ ከተለያየሁ በኋላ የባህር ኃይሉን ወይም ደግሞ እንግዲህ ወጣትነት ዘመኔን ያሳለፍኩበት አሁን በጎልማሳ እድሜ ውስጥ ያለሁት የኢትዮጵያ ባህር ኃይል የነበርኩበትን ዘመን እዘግብ ነበር። ይህን ቪዲዮ ስመለከት የለቀቀው ኢሳት ቲቪ ኢትዮጵያ ይላል፣ እንደምታዩት ነው ቪዲዮውን። በደሞ በቪዲዮ ላይ የማያቸው ሰዎች በተለይ ሳሙኤል አረጋን አስታውሳለሁ። የ1977 ቅጥር ነው። የባህር ኃይል ውስጥ ግልጋሎት ቢኖረውም የባህር ኃይሉን ቤዚክ ኮርስ ብቻ ነው የተማረው። 1977 ኢንቴክ የባህር ኃይሉ የብራንች ኮርስ ወይም ዋናውን ኮርስ ይወሰድ አይደለም። ፍቅሩ ንማኔ የተባለውም መልኩ ትዝ ይለኛል፣ ግን እርግጠኛ አይደለሁም። እንዲሁ መልኩ ትዝ ይለኛል። ከዛ ውስጥ ደግሞ በዚህ ቪዲዮ ላይ ሲኒየር ሆኖ የምናየው ዮሴፍ ሸጋው ሂ ወዝ ሌፍተናንት በናቫል ውስጥ እኔ ከተቀጠርኩ ጀምሮ በግልጋሎት ውስጥ አይቼው አላቅም። ስሙ ግን በራሱ ቅጥሮች ሲነገር እሰማለሁ። በበጎም ይሁን በመጥፎም ሲያነሱት እሰማለሁ። ጦር መርከብ ላይ እያለሁ 1967 ቅጥር ነው እና እዚህ ቪዲዮ ላይ ስመለከታቸው ስለ ኢትዮጵያ ባህር ኃይል ነው የሚናገሩት። እኔ ግን አወዝ ኖት ሳትስፋይድ የራሳቸውን ፐርሰፕሽን ይናገራሉ። ራሳቸው በኢትዮጵያ ባህር ኃይል ውስጥ በነበሩበት ዘመን የነበራቸውን ስሜት ሲገልጹ ነው የሰማሁት። ግን አሁንም እኔ በጣም በተለይ ለእነዚህ ለታላላቅ ሚዲያዎች የማሳስበው you didn't get the right person. ለሚዲያ የሚመጥን ትክክለኛውን ምሁራን አላገኛችሁም ለምትሉኝ፣ መኮንኖችና ለረጅም ጊዜ ያገለገሉ ትክክለኛ የባህር ኃይሉን ማንነት ኢትዮጵያ ባህር ኃይል እንደነበራት ብቻ ሳይሆን አሁንም ቢሆን አሰብ ወደብ ቀሪነቱ ለኢትዮጵያ ነው ብሎ ማስረዳትና መናገር የሚችሉ ሰዎችን አላገኛችሁም ለምትሉኝ፣ መኮንኖችን አቅርባችሁ አታውቁም። አሁንም ኢንልስትን ነው የሚቀርቡት። እርግጥ ነው ዮሴፍ ሸጋው መኮንን ነው። አዲስ አበባ ዩኒቨርሲቲ ግራጁዌት ስላደረገ ነው መኮንን የተባለው። ናቫል ኮሌጅ አልተማረም በእርግጠኝነት ነው የምነግራችሁ። በዛም ላይ ሌፍተናንት ዮሴፍ ሸጋው በባህር ኃይል አገልግሎት ዘመን ውስጥ ምጽዋ ውስጥ አናውቀውም። የባህር ኃይሉ መዲና ምጽዋ ነበረች እና አሰብ። የእሱ ቅጥሮችም ይሄን ያህል ሲናገሩ ሰምቼ አላውቅም። እና ትክክለኛ በሚዲያ ላይ የባህር ኃይልን የኢትዮጵያ ባህር ኃይል ማንነት ኢትዮጵያ የባህር ኃይል ማለት ከባህር ኃይል በፊት ግን አንድ ነገር ልናገር፣ የኢትዮጵያ የባህር ድንበር ያስፈልጋል። ማስፈለግ አይደለም፣ ኤርትራ ስትገነጠል አሰብ ወደብ ከ12 ማይል ርቀት እስከ ሃኒሽ ደሴቶች ኢንተርናሽናል ወተር ላይን ድረስ የኢትዮጵያ
ድንበር ነው። ይህ የታሪክ ማስረጃ በሊግ ኦፍ ኔሽን ይታወቃል፣ አሁን ባለው በዩናይትድ ኔሽን ይታወቃል። ግን ይህን ማስከበር የሚችል መንግስት የለንም። ለምን? ህዝባችን የውስጥ ለውስጥ የራሱ ከናሽናል ኢንተረስት ይልቅ ያላቸው የድንበር በቃ ይሄ የዘር እልቂት ይሄ የኔ ድንበር ነው ይሄ ምናምን ነው እንጂ ስለ ፊውቸሪቲ እንደ ሰለጠኑ ዓለም የሚያስብ ለወደፊት ልጆቼ ምን አይነት ሀገር ይኖራቸዋል የሚል እሳቤ በኢትዮጵያ ውስጥ የለም። ጎበዝ፣ የኢትዮጵያ የኢኮኖሚ መውደቅ ምክንያት የባህር ድንበር ነው፣ ብታምኑ ባታምኑ። እዚህ ላይ አንድ እውነት ላስቀምጥላችሁ እፈልጋለሁ። ኢትዮጵያ በአሁኑ ሰዓት ያገኘችውን በቡና ሽያጭ ሊሆን ይችላል፣ በተለያዩ ጥሬ እቃዎች ወደ ውጭ የምትሸጣቸው የምታቀርባቸው ወይም ኤክስፖርት ማንኛውም ነገር ወደ ውጭ የምትልካቸው ነገሮች በሙሉ በውጭ ምንዛሪ በዶላር የምታገኘው አንድ ሀገር እየጦረች ነው። ማናት? ጅቡቲ። እኔ ጅቡቲ 4 ዓመት ተቀምጫለሁ። ናቫል ኮኦርዲኔቲንግ ሲቋቋም በወያኔ በህዋቶች ዘመን 1985 4 ዓመት እዛ ስንቀመጥ ኢቭን ለአንድ ግለሰብ አንድ እቃ በጅቡቲ ወደብ ለማስገባት አንድ ሰዓት ወደቡ ላይ ከቆየ $7 ይቆጥር ነበር። አሰብ እያለን ምጽዋ እያለን እኛ በባህር ኃይል ውስጥ እያለን በኢትዮጵያ ብር ነው የምትከፍሉት። የውጭ ምንዛሪ እንድትከፍሉ የሚያስገድድ ምንም አይነት ነገር አልነበረም። ለምን? ወደባችን ነበር አሰብም ምጽዋም። ኤርትራ ስትገነጠል ደግሞ አሰብ ቀሪነቱ ለኢትዮጵያ መሆኑን እኛ እናውቀዋለን። ግን አጋጣሚ ሆኖ ሰይጣኖች ላይ አጋንንቶች ላይ ኢትዮጵያ አጋንንቶች መዳፍ ላይ ወድቃ አሰብ ወደብ ሲፈልጉ ግመል የግመላቸውን ያጠጡበት ብሎ መለሰ ዜናዊ። ኢቭን አደራዳሪዎቹ ለንደን ላይ ያደራደሩት ሄርማን ኮሆን አሜሪካውያን አሰብ ወደብ የእናንተ ነው፣ እሱ ከእናንተ ጋር ነው፣ የተቀረው ግን የኤርትራ ህዝብ የራሱን ህዝበ ውሳኔ ይወስናል የሚል ነገር ሲናገሩ መለሰ ዜናዊ ለንደን ላይ በነበረው የመጨረሻው ውሳኔ ላይ አይ አሰብ ወደብ የኛ አይደለም አለ። ለምንድን ነው ያለው? ይህን ታውቃላችሁ? አባይ ትግራይ ይባላል በትግርኛ። አባይ ማለት በትግርኛ ታላቋ። እንግዲህ ያው ኤርትራ ስለኖርኩ የተወሰነ የትግርኛ ቃላቶችን አውቃለሁ። አባይ ነው ታላቋ ትግራይን ለመመስረት የታቀደ ነው። ሌላውም በደንብ አጋጭተን ኦሮሚያ የሚባል የሆነ የዘረኞች የጅላጅሎች ካርታ ከፈጸምን በኋላ ወልቃይትና ራያን ይዘን አሰብ ወደብን የትግራይ አድርገን ሌላውን ወደብ እያስከፈልን በቃ ተደላድለን እንኖራለን የሚል የራሳቸው ፕላን ነበራቸው። ከ1968 ጀምሮ የነበረ ማኒፌስቶ ወይም ምስጢራቸው ነው። እኛ ደግሞ እጃችን ላይ ነበር። የእኛ ወደብ አይደለም አለ። ይህን ጥያቄ አሜሪካን ውስጥ ያለ ማህበረሰብ ጠይቀውት ምን ብሎ የሰጣቸው ሲሸውዳቸው አሜሪካ ውስጥ እኔ ከዚህ ቀደም ስለ አሰብ ወደብ የሰራሁት አንድ ቪዲዮ ነበር። እዛ ላይ ምንድን ነው መልስ የሰጣቸው? በዓለም አቀፍ ሕግ መሰረት ወደብ የማግኘት መብት አለን ብሎ ሸወዳቸው አሜሪካን ውስጥ ይጠይቁት ኢትዮጵያውያን ማህበረሰብ። በጣም ነው የሚያሳዝነው። እኔ አሁን ስለ ባህር ኃይል ብዙ ጊዜ የምዘግበው አንዱ ያ ነው። ኢትዮጵያ ጨለማ ውስጥ እንዳለች አውቃለሁ። የተቆለፈ በቃ ጨለማ ውስጥ ያለ ህብረተሰብ፣ ወደብ የሌላት ሀገር ጨለማ ውስጥ ነው ያለችው። ባህር ኃይልን የምዘግበው እኮ ለምንድን ነው? የወጣትነት እድሜን ኢትዮጵያ በባህር ድንበሯ እንዳይዘጋ ትልቁን ስራ ሰራን ብዬ ለትውልዱ ለማስተላለፍ ነበር። አሁንም ቢሆን ብታምኑም ባታምኑም መንግስት የለንም፣ ግን አገር ውስጥ ችግር አለ። ያ ችግር ደግሞ እስካለ ድረስ ወደብ አይደለም አገሪቷንም እያጣን ያለ ነው። ግን አንድነት ቢኖረን ወደባችንን በአንድ ቀን ማስመለስ እንችላለን። አንድነት ቢኖረን ብዬ የምናገረው ለምሳሌ ከላይ ትግራይ ውስጥ ካንሰር አለ፣ ወለጋ ውስጥ ካንሰር አለ፣ ኢንክሉዲንግ አሁን ደግሞ ሌላ ካንሰር አለ። በብሔረሰብ የሚታገል ፋኖ የሚባል አለ፣ ወለጋ ውስጥ ሸኔ የሚባል አለ። ኢትዮጵያዊነትን ያደራጀ በትጥቅም ይሁን
በማንኛውም በርዕዮተ ዓለም ሊሆን ይችላል ኢትዮጵያዊነትን የተላበሰ ምንም አይነት ኢትዮጵያን ለማዳን የተዘጋጀ ፓርቲ የለንም የለም እንደው ባለፈው ጊዜ ቅንጅት የሚባል ፓርቲ ነበር ኢትዮጵያዊነትን የተላበሰ ግን በውስጡ የነበሩት ከላይ የነበሩት ፖለቲከኞች የስልጣን ሽኩቻ ነበር እኔ እመራለሁ አይነት በቃ they want to be the top of the leader የእንትኑ የነበረው የቅንጅት especially በዓሉ ግርማ ሶሪ እንዴት በዓሉ ግርማ ገባብኝ ይቅርታ እንደው አንድ ግለሰብ አለ በጣም ይለፈልፍ ያው ከስሙ ጋር እንዴት እንደተቀናጀብኝ አላውቅም በጣም በጣም ትልቅ ይቅርታ እጠይቃለሁ በዓሉ ግርማ እዚህ ውስጥ የሚያገባው ነገር የለም በስደት ያለ አሁን በጣም ምላሱ ረጅም ግን የራሱ አቋም የሌለው በጣም በጣም የሚናገር ኧረ እባካችሁ ኢዴፓን ይበጠብጥ ነበር ቅንጅትን ይበጠብጥ የነበረ እንዴት እንደረሳሁት አላውቅም የላስታ ተወላጅ እኔ ጽፌ ስላልሆነ አሁን የምናገረው ጽፌ ቢሆን ኖሮ እያነበብኩ እናገር ነበር ለማንኛውም ባስታወስኩት ጊዜ ባጭር ጊዜ ውስጥ እናገራለሁና ዋናው ዓላማዬ የባህር ኃይሉን ታሪክ ማነሳው ኢትዮጵያ የባህር በር ባለቤት ናት የአሰብ ወደብ ባለቤት ናት ብዬ ለመናገር ነው አትሊስት እኛ በሞት እንኳን ብናልፍ ትውልዱ ይህንን ነገር አንስቶ ምክንያቱም ጠቅላላ ኢንፎርሜሽኑ ከሊግ ኦፍ ኔሽን እስከ አሁን ካለው ዩናይትድ ኔሽን የቀድሞ ሊግ ኦፍ ኔሽንን የማታውቁ ወጣቶች ከሁለት የዓለም ጦርነት በፊት የነበረ የተባበሩት መንግስታት ነው የተባበሩት መንግስታት ማህበር ነው በዛ ማህበር ውስጥ ከአፍሪካ ውስጥ አይደለም ከኤዥያ እንኳን የሉም ኤዥያ ውስጥ እንኳን እነ ቻይና እንጂ እንደው ኢትዮጵያ ብቻ ነች ከአፍሪካ ውስጥ የነበረችው ሊግ ኦፍ ኔሽን ይባል ነበር ዩናይትድ ኔሽን በዛን ጊዜ በዛ ጊዜ ውስጥ እንኳን የኢትዮጵያ ድንበር ይታወቅ ነበር ጣሊያን ጋር ጸቡም የአድዋ ጦርነት አሰብ ነው የውጫሌ ውል ጸቡ አሰብ ወደብ ነው በጣሊያን መንግስት ስር ይሆናል በሚለው ነው አጼ ምኒልክ የተዋጉት ይሄንን እንኳን አሁን ያለው ወጣት አያውቅም ቅድም የረሳሁትን ሰውዬ አስታወስኩት ሀገር ሲበጠብጥ የነበረው አሁንም አቋም የሌለው ፖለቲከኛ አንዳንድ ትሮች አማራ ሲል ያደንቁታል ይሄ የዘር ጡዘት ያለባቸው ልደቱ አያሌው የሚባል አደገኛ በጥባጭ ነው ጎበዝ ዩ ሃቭ ቱ ቢ ኢግኖር ዲስ ፐርሰን በፍጹም የፖለቲከኛ የኢትዮጵያዊነት ነገር የለውም ህወሀትም በውስጡ መጠላት አለበት ብሎ የሚከራከር ሰው ነው ሀገርን የሚያክል ነገር ኢትዮጵያን ወደብ ያሳጣውን የትግራይ ውስጥ የሚበጠብጠውን ህወሀትን እንደ መብት የሚከራከርለት አደገኛ ምላሰኛ ግለሰብ ነው በተለይ እናንተ አሁን አማራነት እንታገላለን የምትሉት ስለ አማራነት በቃ በደንብ አስፋፍቶ ሲጮህ አይ ልደቱ ትላላችሁ አሁን ወደዚህ ቪዲዮ ልመለስ እዚህ ቪዲዮ ላይ የሚመለሱት ልጆች ሳሙኤል አረጋ እኔ በነበርኩበት ጠቆር ያለው የምታዩት መነጽር ያደረገው 1977 ኢንቴክ ነው ቅጥር ነው በኢንጂነሪንግ ዲፓርትመንት ተለማማጅ መርከበኛ እንደነበር አስታውሳለሁ ብራንች ኮርስ አልተማረም ግን ያው የራሱን ፐርሰፕሽን ይዟል ምክንያቱም ስለ ባህር ኃይሉ ሲናገሩ ደስ አላለኝም ጥሩ ኢንፎርሜሽን ቃለምልልስ ከምታደርገው ልጅ ጋር አልተናገሩም አሁንም እኔ የማሳስበው ሚዲያዎች አትሊስት እንደው ባህር ኃይል ውስጥ ከአስር ዓመት በላይ ያገለገሉ ከስምንት ከዘጠኝ ዓመት በላይ ያገለገሉ መኮንኖችን እስካሁን አይቻላቅም መኮንኖች አሁን እዚህ ላይ ማነው ዮሴፍ ሸጋውን ባይም ሌፍተናንት ዮሴፍ ሸጋውን ባይም ስለ ባህር ኃይሉ የመናገር አቅም የለውም ለምን ብትሉኝ ለብዙ ዓመታት እኔ 12 ዓመት ምጽዋ ሳገለግል አይተነው አናቅም የለም ጦር መርከብ ላይ የነበሩትን እኮ ታገኛል አሉ እኮ አዲስ አበባ ውስጥ አሉ ክፍለ ሀገር ውስጥ አሉ እና ከዚህ በላይ ያው ልጆቹን አከብራቸዋሉ ግን ስለ ባህር ኃይሉ መናገር ያለባቸውን ያህል አቅሙ እውቀቱ የላቸው እስቲ ባካችሁ መኮንኖች አሉ የባህር ኃይሉን ታሪክ ከድሮ ከጥንት ዘመን ጀምሮ ኢቨን በ50ዎቹ ዓመተ ምህረት የነበሩ እንደው ሸምገል ቢሉ መቼስ መናገር አያቅታቸው እነሱን አፈላልጋችሁ ለህብረተሰቡ እንዲናገሩ አድርጉ ኢሳት ቴሌቪዥን እባካችሁ አመሰግናለሁ ሰላም ብለን ጤና ለሁሉም ለኢትዮጵያ ህዝብ
እንዲሁም ለመላው ህዝብ ለዓለም ህዝብም ሰላምን የምመኝ ሰው ነኝ። ግን ኢትዮጵያዊነትን ቅድሚያ እሰጣለሁ። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።